يتفضل مشكورا. بسم الله الحمد لله. صلوا على النبي، صلوا على النبي، صلوا على النبي. كلفاتم لفات عجاج بلي لبت بجليلو دقاف بعلمات وزنت بسنات بوني بعلش النف باينت سنتون فتنانا سنتون وتعورد عالفوت بيمتو يعني نسات منجد لنا نسا ورندد تلكون بتنش كتاريكاتشو اوت زاري ازي بوتا لا زي درجه لا يقومن بمدساتاچن لعالماتو جيتا لالله سبحانه وتعالى مسغانا لنا قرب يگبال الحمد لله رب العالمين بهاغراچن بهابشا بتلا يا اقطاچا بقولان بدغان بورچن ببردم فدانا مكرا سيدرسباتشو يقرو يالو اسكما يمسل درس كلهم علماءچاچن داينا استاذوچاچن يسلمنان برهانيا غار لمادرس يلفوتن يطاروتن ياهل انيا دمو بتقارانيو انسو ميگباچون كبر ستنال بيي بغل يالامن بهاغراچن بيتنيو ماقطاچا اكباب يالو كتموچ بتلايم كتموچ عند مسجد لمسرات ينبرو وطاورد ከተሞቹ የተለያየ ቦታ አቀማመጥ ረቀት ቋንቋ ዘር ቢለያይም ልክ እንደ ሃይማኖታችን አንድነት አንድ የሆኑ ችግሮችን በአንድ ሙስሊምነታችን ብቻ ሲደርሱብን በአላህ ገዛ አልፈናቸዋል አልሐምዱሊላህ ረቢል ዓለሚን ዛሬ በከተማችን ስንት መሳጅዶች አሉ ዛሬ በአዲስ አበባ ስንት መሳጅዶች አሉ ምናልባት ከመቶ በላይ መሳጅዶች ሊኖሩ ይችላሉ ከዚህ ውስጥ በግራ በኩል መታውት ዛሬ ቆምንበት አሁን ሰፍቶ ተስፋ የጣልንበት መስጂዳችን ፈርቀዳጁ ወይም ከመጀመሪያዎቹ መሃል አንዱ ነው እስቲ ወደ ኋላ መለስ ብዬ ላስታውሳችሁ ይሄ አካባቢ የዛሬ 100 ዓመት አካባቢ ምን ይመስል ነበር ሚሊዮን ወደ ኋላ መለስ ብላችሁ አስቡ ይሄ መስጂድ እዚህ ከመድረሱ በፊት ስንት መከራ ስንት ስቃይ ስንት ነገር አልፎ ነው እዚህ ደረሰው የሆነ ሆኖ አልሐምዱሊላህ ይሄ ከላይ መታየት አሁን መዘጋጃ ያለበት አካባቢ ድሮ አራዳ ገበያ ይባላል እና በዚህ አራዳ ገበያ አካባቢ ላይ ብዙ የተለያዩ ሀገር ዜጎች ይኖሩ ነበር በዚያ በሚኖሩበት ሰዓት አረቦች መስጂድ አልነበረም እንደምታቁት ብቻኛ ወለይ መስጂድ ነው ከዚህ መሩቅ ነበርና እዚያ አካባቢ ይኖሩ የነበሩ መስጂዶች ተደብቀው አረቦቹና ሀበሾቹ አብረው ይሰግዱ ነበር በዚያን ጊዜ ያደረኩትን ኮፍያ ይሄንን አንድ ሁለት ልበላችሁና ብዙዎቻችን ስለማናቅ የቃጥባሪ ኮፍያ ይባላል والله እንደዚህ አይነት ኮፍያ ዓለም ላይ ዓለም ብዬ አላስብም ምን ይበግልኝ አልহামዱሊላህ እንደዚህ አይነት ኮፍያ ዓለም ላይ የለም እስልምናን በደንብ የሚያስተዋውቅ ሀበሻነታችንን በደንብ የሚያስተዋውቅልን ኮፍያ ነው አምስት ነው በታዩት አበባው አምስት ነው በኢትዮጵያ ባንዲራ ያጌጠ ነው አምስቱ የእስልምና አምስቱን ህጎች ምን ይዝበት ባንዲራው ደግሞ ኢትዮጵያዊነታችንን እምናሳይበት ነው እስልምና ለኢትዮጵያ ከዓለም ቀደም ነው እንደምታቁት መዲናም ሳይገባ እስልምና ወደ ኢትዮጵያ ገብቷልና በዚህ ሁሉም ደስ እንዲላችሁ ኩራት እንዲሰማችሁ እፈልጋለሁ ታዲያ ይሄንን ኮፍያ ያመጡት ታላቁ ሼህ ኢሳ ሐምዛ ወይም ሼህ ቃጥባሪ ናቸው እሳቸው ናቸው ሀገራቸውን በደልን መከራን ስቃይን እንኳን ቢያዩ ግን ሀገራቸውን ከማንም በላይ ስለሚወዱ ይሄንን ኮፍያ በማበጀት ይሄንን መስጂድ ከስር መሰረቱ ጀምሮ ብዙ ፍዳዎችን አይተው እሳቸው ናቸው እንዲህ እንዲቆም ያደረጉት መጀመሪያም መሰረት የጣሉት ከዚያም በብዙ ውጣ ውረድ ታውቁ ይሆናል ምናልባት ይሄን ነገር ግን ይሄ መስጂድ ይፍረስ ሁላ ተብሎ ነበር ሚናራው ከፍ ያለ ሲመጣ አሁን አልሐምዱሊላህ ከሩቅም ታዩታላችሁ ኢንሻአላህ ወደፊት ደግሞ በደንብ ሰፍቶ እናየዋለን ኢንሻአላህ مولانا لولا جنن نغدار جمرن وغال كرم بوازا يا محبا غوازا بزا بزا مرحبا شيخ عيسى حمزه
በጉራጌ በሰባት ቤት ይወለዱ እንጂ ከሰሜን ጫፍ እስከ ዳና ድረስ በመጓዝ ኢልምን የቀሰሙ ለኢልም ትልቅ ቦታ የነበራቸው ኢልም ብቻ አይደለም መሰረታዊ ትምህርትን መማር አለበት ሙስሊሙ ዳር ላይ እያሉ ያን ሁሉ እንዲማር ያስገደዱ ወደ ሼክ አጥባሬ ግቢ በተሄዱ አትክልቱ ፍራፍሬው ይሄን ሁሉ ነገር ያስተማሩ የመጀመሪያው በከተማ ቃዲ የሆኑ ታላቅ አባታችን ነበሩና ሁሌም በመንገዳችሁ ሁሉ ላሳለፍ ነው እዚህ ለደረስ ነው ከዓለም ቀደምት እንደመሆናችን ደግሞ ትልቅ ነገር መጠበቅ አለብን በትንሽ ነገር ምን ተላለን አይደለንም ኢንሻአላህ ለልጆቻችን የሚሆን ትላልቅ መስጂዶችን ተገንብተውና ያለን ብለን ተስፋ እናደርጋለን ዛሬ እዚህ ስንቆም ያለፈውን መከራ እንረሳ ትምርት እንማርበታለን ዛሬ ያለንበትን ደግሞ ለነገ እናስባለን ይሄን የመሰለው መስጂድ ኢንሻአላህ እንሰራዋለን ብለን ተስፋ እናደርጋለን ታዲያ በመንገዶቻችን ሁሉ ለመሻይኮቻችን የሚገባውን ክብር መስጠትን አንርሳ በዳናም በተለያየ አቅጣጫ እነሱ ተርበው ነው እኛን ያስተማሩ እኛ ደግሞ ጠግበንም ቢሆን የሆነ ነገር ለዲናችን ማሳረፍ መቻል አለብን በማንኛውም የሥራ ዘርፍ ላይ ለተሆኑ ትችላላችሁ ለእስልምና አንዲትም ቢሆን ጥብ ሳታሳርፉ ለማለፋት ሞክሩ እዚህ ዱንያ ላይ ያለውን ነገር ታቃላችሁ በየትም ሂዱ በየትም ለእስልምናችን አንድ ነገር ማሳረፍ መቻል አለብን ለሚመጣው ትውልድ የሆነ ችግር ቀለል አርገንለት ማለፍ መቻል አለብን ይሄንን ከመሻይኮቻችን ተመረናልና ይሄንን አንርሳ ለማለት ነው ስላዳመጣችሁ እኛ መሰግናለሁ አሰላሙ አለይኩም كان ما هو البزر الله شو مكونه